በጭንቀት የተወጠሩት የሱዳንና የግብጽ መሪዎች የሚይዙትን የሚጨብጡትን አጥቷል። ግብጽና ሱዳን በኢትዮጵያ ግድብ ላይ የነበራቸውን አንድ የመጨረሻ የማስተዛዘኛ ካርድ በአሙስለቱ የኒውዮርክ ስብሰባ ላይ ስበው ጨርሰዋል። ዛሬ ደግሞ ቢጨንቃቸው ባለፉት ጊዜያት ኢትዮጵያን ስትደግፍና አሜሪካንን ለግብጽ ያደላቋም ስትሞግት ወደነበረችው ሩሲያ ማቅናታቸው ተሰምቷል። አክብሮታዊ ሰላምታችን በያላችሁበት ድረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች ሰላም በያላችሁበት ያለም ዳርቻ ሁሉ ይሁን ብለናል። ውድ የሸገር ታይምስ ቤተሰቦች ዛሬ ለተሰኙ ሐምሌ 5 ቀን 2013 ዓ.ም ተመረጥ ላይ እንገኛለን። የለቱ የመረጃ ትንታኔያችን እነሆ ተጀመረ። ከኒውዮርክ ስብሰባ በኋላ የግብጽና ሱዳን ውጭ ጉዳይ ሚኒስትሮች ወደ ቤልጅየምና ሩሲያ ማቅናታቸው ተሰምቷል። ሚኒስትሮቹ የኢትዮጵያ ህዳሴው ግድብ ዋነኛ የመወያያ አጀንዳቸው ያደርጋሉም ተብሏል። ሱዳን ሩሲያ በቀይ ባህር ወደብ የጦር ሰፈር እንድትገነባ ልትፈቅድም ትችላለችም ተብሏል። ሩሲያ በሀገር ውስጥና ከውጭ ደግሞ ግብጽና ሱዳን በህዳሴ ግድቡ ላይ በሚያደርጉት ግፊት ለማቀፉ ማህበረሰብ በኢትዮጵያ ሲያደርሰው የነበረውን ጫና ለመቀልበስ ከኢትዮጵያ ጎን በመሰለፍ ከፍተኛ ሚና የተጫወተች ሀገር ናት። ለመሆኑ ግብጽና ሱዳን በሩሲያ ላይ እንዴት ተስፋ ሊጥሉባት ቻሉ? ሩሲያስ በሱዳን የወደብ ማማለያ ተሸንፋም ኢትዮጵያን አይን ሽላፈር ትላት ይሆን? የግብጽና የሱዳን መንፈራገጥስ ከዚህ በኋላ በኢትዮጵያ ላይ የሚያመጣው ተጽዕኖ ይኖር ይሆን? እነዚህን ጉዳዮች በመረጃ ትንታኔያችን የምንመለከት ነው የሚሆነው። አብራችሁ እንድትቆዩ በአክብሮት ጋበዝን። ወደ ዝርዝሩ እንለፍ። የተባበሩት መንግስታት ድርጅት ተመድ የጸጥታው ምክር ቤት በኢትዮጵያ ግድብ ዙሪያ ያደረገውን ስብሰባ ተከትሎ የግብጽና የሱዳን ውጭ ጉዳይ ሚኒስትሮች ወደ ቤልጅየምና ሩሲያ አቅንተዋል። የጸጥታው ምክር ቤት ኢትዮጵያ፣ ግብጽና ሱዳን በግድቡ ዙሪያ ያላቸውን አለመግባባት በአፍሪካ ህብረት ጥላ ስር ሆነው እንዲፈቱ አሳስቦ ነበር። ምክር ቤቱ በጉዳዩ ላይ ጣልቃ ሊገባ የቻለው ግብጽና ሱዳን የግድቡ ጉዳይ ዓለም አቀፍ የደህንነት ስጋት ነው የሚል ሀሳብ በማቅረባቸው ነው። የግብጽ ውጭ ጉዳይ ሚኒስትር ሳሚ ሽኩሪ ወደ ቤልጅየም ሲያቀኑ፣ የሱዳን ውጭ ጉዳይ ሚኒስትር መሪም አልሳዴቅ ደግሞ ወደ ሩሲያ ማቅናታቸው ተገልጿል። የግብጽ ውጭ ጉዳይ ሚኒስትር ቃል አቀባይ መሐመድ ሐፊስ እንዳሉት በሳሚ ሽኩሪ የተመራ ልዑክ በህዳሴው ግድብ ዙሪያ ትብብሮችን ለማድረግ ወደ ብራሰልስ አቅንቷል። ሚኒስትሩ የግብጽ ፕሬዝዳንት አልሲሲ ለአውሮፓ ህብረት ምክር ቤት የጻፉትን መልእክትም እንደሚያደርሱ ተገልጿል። ሽኩሪ በብራሰልስ ቆይታቸው ከአውሮፓ ህብረት ውጭ ጉዳይ ሚኒስትሮችና ሌሎች ከህብረቱ ከፍተኛ ባለስልጣናት ጋር በሁለትዮሽና አካባቢያዊ ጉዳዮች ዙሪያ እንደሚወያዩም ተሰምቷል። ይህ በእንዲህ እንዳለም የሱዳን የውጭ ጉዳይ ሚኒስትር መሪም አልሳዴቅ ወደ ሩሲያ ማቅናታቸውንም ለማወቅ ተችሏል። እንደ ሩሲያው ስፑትኒክ ዘገባ ከሆነ ውጭ ጉዳይ ሚኒስትሯ ትናንት ለሶስት ቀናት ይፋው የስራ ጉብኝት ወደ ሩሲያ አቅንተዋል። ሚኒስትሯ በሞስኮ ቆይታቸው ከሩሲያቻቸው ሰርጌ ላብሮም ጋር በህዳሴው ግድብ ዙሪያም ሩሲያ በሱዳን ልትገነባ ስላሰበችው ወታደራዊ ቤዝና ሌሎች ሁለትዮሽና በአካባቢያዊ ጉዳዮች ዙሪያ እንደሚወያዩ ይጠበቃል። ሱዳን በፕሬዝዳንት ኦማር አልበሽር የስልጣን ዘመን ሩሲያ በሱዳን ቀይ ባህር ወደብ ላይ የጦር ቤዝ እንድትገነባ ስምምነት ፈጽመው የነበረ ሲሆን በሱዳን አዲስ መንግስት መመስረትን ተከትሎ ስምምነቱ ችግር ገጥሞት ነበር። በዚህ ምክንያትም የሱዳን ሉዓላዊ ምክር ቤት ስምምነቱን ያለመቀበል ፍላጎት ማሳየቱን ተከትሎም ጉዳዩ ዓለም አቀፍ ትኩረትን ስቦ ነበር። ወደ ሩሲያ ያቀኑት የሱዳን የውጭ ጉዳይ ሚኒስቴር በሞስኮ ቆይታቸው በዚህ ወታደራዊ ስምምነት ትግበራ ዙሪያ እንደሚወያዩ ዘገባው ጠቁሟል። ሚኒስትሯ ከዚህ በተጨማሪም በሞስኮ ቆይታቸው ሩሲያ በህዳሴው ግድብ ውሃ ሙሌትና ሌሎች ተያያዥ ጉዳዮች ዙሪያ የኢትዮጵያን አቋም እንድታስቀይርላት ትጠይቃለችም ተብሏል። የሁለቱ ሀገራት የብራሰልስና የሞስኮ ጉብኝት የጸጥታው ምክር ቤት በኢትዮጵያ ህዳሴ ግድብ ድርድር ላይ ጣልቃ ይግባ በሚል ላቀረቡት ጥያቄ ምክር ቤቱ ልዩነቶችን በአፍሪካ ህብረት ስር ይፈቱ የሚለውን የኢትዮጵያን አቋም ከደገፈ በኋላ ነው። ሩሲያ ከአሜሪካ መንግስት ጋር ከፍተኛ ቁርኝት የነበረው የህወሓት መራሹ ኢህአዴግ ከተንኮታኮተ በኋላም በጠቅላይ ሚኒስትር አብይ አህመድ የሚመራው የኢትዮጵያ የለውጥ ኃይል ጋር ያላት ግንኙነት በእጅጉ እየተሻሻለ መምጣቱን መረጃዎች ያመላክታሉ። ጠቅላይ ሚኒስትሩ ወደ ስልጣን በመጡ ማግስት ለጉብኝት ከመረጧቸው ሀገራት መካከልም ሩሲያ ከቀዳሚዎቹ አንዷ ናት። በቅርቡም የወታደራዊ ድጋፎችን ጨምሮ ከኢትዮጵያ ጋር በርካታ የሁለትዮሽ ስምምነቶችን ተፈራርማለች። ከምንጊዜም በላይ ደግሞ አሜሪካና ሌሎች ምዕራባውያን በኢትዮጵያ የውስጥ ችግሮች ሳቢያ በሀገሪቱ ላይ ያደረጉትን ከባድ ጫና ለመቃወምና
ሐሳባቸውን በማስቀየር የሩሲያ ሚና ከፍተኛ ነበር። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በኢትዮጵያ ላይ የሚደረገው ማናቸውም ጫና ባለመቀበልና ግብፅና ሱዳን በኢትዮጵያ ላይ የያዙትን አቋም በመለወጥ በጋራ የመልማት እሳቤን እንዲያጎለብቱ በማሳሰብ ኢትዮጵያ ተገዳ ጥቅሟን የሚሸረሽር ማናቸውንም ስምምነት እንዳትፈርም ለማድረግ የሩሲያ አጋርነት ቀላል አልነበረም። በአንጻሩ ግብፅና ሱዳን በአሜሪካና በአውሮፓ ህብረት እንዲሁም በተባበሩት መንግስታት ድርጅት ላይ የነበራቸው መተማመን ኢትዮጵያ ግድቡን በማልማት ሁሉንም የተፋሰሱን ሀገራት እኩል ተጠቃሚ የሚያደርግ መርሃዊ መግባባት ላይ ለመድረስ ለምታቀርባቸው ጥያቄዎች ጆሮ እንዳይሰጡ አድርጓቸዋል። ባለፈው ሐሙስ በነበረው በጸጥታው ምክር ቤት ውሳኔ ላይ ሩሲያ ከፍተኛ ሚና መጫወቷም ግብፅና ሱዳን ዘግይቶ የገባቸው ይመስላል። ለዚህም ይመስላል ከውሳኔው ማግስት ኢትዮጵያን ለማሽመድመድ እንዳይቻል እንቅፋት የሆነችባቸውን ሩሲያን በእጅ መንሻ ለመጥለፍ ከስብሰባው ማግስት ቀዳሚ ትኩረት የጣሉባት። የአውሮፓ ህብረት ጽህፈት ቤት መቀመጫ የሆነችው ቤልጅየምም በአውሮፓ ህብረት በኩል የሚገኝ አንዳች ነገር ካለ ብትረዳን ከሚል ፍላጎት የተነሳ ተመራጭ እንደሆነች መገመት ይቻላል። ሱዳን በሐምዶክ መንግስት ገሸሽ ያደረገችውን የሩሲያን የወደብ ጥያቄ ፈጽማም በኢትዮጵያ ላይ አንዳች ተጽዕኖ ለመፍጠር ያቀደችው አዲስ መንገድ ትኩረት ሊሰጠው የሚችል ጉዳይ ነው። ምንም እንኳን ሱዳን ለሩሲያ ወደብ በመስጠት በታላቁ የኢትዮጵያ ህዳሴ ግድብ ላይ ሩሲያ ያላትን አቋም ብትቀይር እንኳን ለሱዳን ጠብ የሚል ነገር ባይኖርም የምስራቅ አፍሪካን ኮሪደር መቆጣጠሪያ የሆነው የቀይ ባህር ዳርቻ ለሩሲያ ትልቅ ጉርሻ እንደሚሆን አያጠያይቅም። ይህን ቀጠና ለመቆጣጠር ቱርክ፣ ፈረንሳይና ቻይናን ጨምሮ በርካታ ሀያላን አይን ማረፊያ እንደሆነ ይታወቃል። ሩሲያ ከኢትዮጵያ ጋር ካላት ወዳጅነት ጋር ሲመዘን የሱዳን የወደብ ዳረጎት በእጅጉ አስፈላጊ ሊሆን ቢችልም ሩሲያ ከዚህ በኋላ ህዳሴ ግድቡን በተመለከተ የሚወሰኑ ውሳኔዎችን የሚቃወማቸው ራሱ ግድቡ እንደሆነ ልብ ይሏል። ከዚህ በኋላ በሶስቱ ሀገራት መካከል የሚደረጉ ስምምነቶች ቢኖር እንኳን ከዚህ ቀደም የተፈራረሟቸውን ስምምነቶች ተግባራዊ ስለማድረግና ስለ ግድቡ ደህንነት እንጂ የውሃ ድርሻ ስለመቀነስና ግንባታ ስለማስቆም የሚሆንበት ምንም አይነት መመዘኛ የለውም። ውድ ሸገር ታይምስ ቤተሰቦች፣ በትንታኔያችን ያዝናቸው ጉዳዮች የተከታተላችኋቸውን ይመስሉ ነበር። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን ላይክና ሸር አድርጉ። ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑ ጋብዘን ግብፅና ሱዳን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።